ይህ እባብ ፊርስ ይባላል በአለማችን ላይ አንደኛ መርዛማ እባብ ነው እንደ ፊርስ አይነት መርዛማ ንጥረ ነገርን የተሸከመ ሌላ እባብ ምድር ላይ የለም ሰላም የዜና አዲስ ተከታታዮች እንደምንከረማችሁ ዜና አዲሶች ነን እንደተለመደው ያልተሰሙ ሁኔታዎችን ለእናንተ ይሆናሉ ብለን ያሰብናቸውን ይዘን መተናል በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ ሰብስክራይብ ከምትለው ጎን ያለችዋን የደውል ምልክትም ይጫኗት ሁልጊዜ የምንለቀው ቪዲዮ ቶሎ ይደርስዎታል ቪዲዮ ደስ እያላችሁ እንድታዩት በመጀመሪያ ላይክ አድርጋችሁ ቪዲዮን ጀምሩት ቪዲዮን እንደምትወዱት አልጠራጠርም ስለዚህ እስከ መጨረሻው አብራችሁ ቆዩ ዛሬስ ምን ይዘህልን መጣህ ለምትሉኝ ደግሞ ዛሬ እንስሳትን በተመለከተ አንዳንድ እውነታዎችን ለማድረስ ወድጃለሁ በዛሬ እውነታችን እባቦችን እንመለከታለን ብዙዎቻችሁ እባብ ሲባል ደስ አይላችሁም። ነገር ግን አስገራሚዎቹን እባቦች እኔ በዓለማችን ላይ በተለይም በረሃማ አካባቢዎች የሚኖሩ ሰዎችን ያስጨነቁትና መርዛማዎቹ እባቦች የትኞቹ ናቸው እነሱን እናያለን በቅድሚያ ግን ስለ ፍጥረታት አንዳንድ ነገሮችን ልበላችሁ በአለም ላይ ከ መቶ የሚበልጡ የእባብ ዘሮች አሉ ነገር ግን መርዛማ የሚባሉት ስድስት መቶ የሚጠጉት የባብ ዘሮች ብቻ ናቸው ከእባቦች ጋር በተገናኘ አንድ የሚያስገርም ባህሪያቸውን ልንጋራችሁና ወደ እንገባለን እንደ ባብ ልባሞች ሁኑ ሲባል ሰምታችሁ ሊሆን ይችላል ታዲያ ይህ ነገር ለምን ተባል እውነት እባብ ልባም ነው ብላችሁ ከጠየቃችሁኝ መልሴ አሁን ነው በምድር ላይ እንደ ባብ ልባም እንስሳ የለም ይህ የተባለበት ምክንያት ደግሞ እባቦች ከብዙ ቆይታ በኋላ ያረጃሉ ካረጁ በኋላ ወጣት ለመሆን የሚሄዱበት መንገድ ነው ልባም ያሰኛቸው ይኸው ምንድን ነው ካረጁ በኋላ ለአርባ ቀናት ያክል ምግብ አይበሉ በዛ ምክንያት ቆዳቸው ይነሳል በዛ ወቅት ሌላ አዲስ ቆዳ ይመጣል ማለት ነው ዛም የበፊቱን ቆዳ አራግፈው ወጣት ሆነው ይነሳሉ ታዲያ ይህ ብቻ አይደለም ልባም ያሰኛቸው ሌሎች ብዙ ምክንያቶች አሉ እናንተን ሊያስገርሟቸው የሚችሉ ይህ ቪዲዮ ብዙ ላይክ ካለው ሌሎቹን አስገራሚ ባህርያቸውን ጨምሬ በሌላ ቪዲዮ ይዤላችሁ እመጣለሁ ወደ ዛሬው እርሳችን ስመልሳችሁ ደግሞ የዓለማችንን መርዛማ እባቦች እናያለን በመጀመሪያ የምናየው ይህንን እባብ ነው ብዙዎቻችሁ እባብ ሲባል ትፈራላችሁ ስሙንም መስማት የማይወድ ብዙ ሰው አለ ምክንያታችሁ የተለያየ ቢሆንም አብዛኞቹ የሚፈሩት ግን መርዛማ በመሆኑ ምክንያት ነው ይህ እባብ ፊርስ ይባላል በዓለማችን ላይ አንደኛ መርዛማ እባብ ነው እንደ ፊርስ አይነት መርዛማ ንጥረ ነገርን የተሸከመ ሌላ እባብ ምድር ላይ የለም ሰውነቱን እንደምትመለከቱት አንጸባራቂ ነው በዚህም የተነሳ ሰዎች ከርቀት አይተው መለየት ይችላሉ እሱ መሆኑን ስለዚህም ሰዎች ከርቀት አይተው ቶሎ ስለሚሻሹት ይህን ያክል ጉዳት ላያደርስ ይችላል ነገር ግን አጋጥሟችሁ በዚህ ባብ ከተነደፋችሁ ከሁለት ሰዓት በላይ እድሜ አይኖራችሁም ፊርስ የሚለውን ስያሜ ወደኛ ቋንቋ ስናመጠው ኃይለኛ የሚል ፍቻ ታዲያ ይህ ስያሜ የተሰጠው ለጸባዩ አይደለም ለመርዙ ነው ፊርስ ምንም ያክል መርዛማ ባብ ቢሆንም ቁጡ ግን አይደለም ፊርስ በርሃማ የሆኑ ቦታዎች ላይ መኖርን ይመርጣል በእኛም ሀገር ቢሆን በሰሜኑና በምስራቁ በኩል አንዳንድ ቦታዎች ላይ ይንቀሳቀሳል። በመቀጠል ደግሞ አለማችን ላይ አሉ የተባሉትን መርዛማ አባቦች እንይ ባንድ ዴትሰኞን ባብ ይተዋወቁት አለማችን ላይ አሉ ከሚባሉ መርዛማ አባቦች ውስጥ አንዱ ነው እንደምታዩት የቆዳው ቀለም ያምራል ነገር ግን ይህ ባብ ከባድ የሚያደርገው መርዛማነቱ ነው መርዙ ከሌሎች እባቦች በምን ይለያል ካላችሁኝ የሚለየው እባቡ ከነደፋችሁ በኋላ መርዙ ካልገደላችሁ ፓራላይዝ ያደርጋችኋል ይህ እባብ እኛም ሀገር በብዛት ይገኛል ከዚህ አይነቱ እባብ አምላካችን ይሰውረን ነው የሚባለው። ሌላኛው መርዛማ እባብ ደግሞ ኪንግ ኮብራ ይባላል እና በርዝመቱ የሚታወቀው ኪንግ ኮብራ ርዝመቱ እስከ ስድስት ሜትር ድረስ ይደርሳል ቀደም ሲል ካየ ነው ከባንድ ደባብ ጋር የሚያመሳስለው ይህ ባብም ከነደፋችሁ ፓራላይዝ ያደርጋችሁ ይችላል ከነደፈም በኋላ መርዙ በብዛት ወደ ሰውነታችን ካልተሰራጨ ፓራላይዝ ያደርገናል ነገር ግን መርዙ ከተሰራጨ በሰዓታት ውስጥ ይገድላል የዚህ ህባብ መርዝ ከባድ ከመሆኑ የተነሳ ዝሆኖችን በሰዓታት ውስጥ ነው የሚገድላቸው በዓለማችን ላይ በዚህ ባብ የተነደፉ ሰዎች ስሳ በመቶ የሚበልጡት ህይወታቸውን አጥተዋል ምክንያቱ ደግሞ መርዙ ጊዜ የሚሰጥ አለመሆኑ ነው ሰዎች ከተነደፉ በኋላ እስኪታከሙ እንኳን ፋታ ይሰጣቸው ሌላኛው ደግሞ ኮስትል ታይፓን ይባላል ይህ እባብ ቀደም ሲል ካየነው እባብ በላይ መርዛማ ነው በአውስትራሊያ አካባቢ ይንቀሳቀሳል በዚህ እባብ የተነደፉ ሰዎች የመዳን ተስፋቸው ሀያ በመቶ ብቻ ነው ሀያ በመቶም አንድ ሰዓት ሳይሞላቸው ከታከሙ ነው ያደጉት ሀገራት ያልቻሉት ይህንን የባብ ዘር እኛ እንዴት ልንቋቋመው እንችላለን ስለዚህ ከዚህም ይሰውረን አሁን ደግሞ ስለ ዓለማችን ረጅሙ ዘንዶ ሊንገራችሁ ዘንዶ አንዱ የባብ ዘር ሲሆን ትልቅና ማንኛውንም ያገኘውን ነገር የማድቀቅ አቅም ያለው ነው ዘንዶች ጥርስ የላቸውም። ነገር ግን አጥንታቸውን ሰባብረው ከዋጡ በኋላ በውስጣቸው ባለው ኬሚካል አማካኝነት እንደ ከረሜላ ላይ ያማሙ ይጨርሷቸዋል ታዲያ በጣም ከሚረዝሙት የዘንዶ ዘሮች መካከል አንዱን በአለማችን ላይ በጣም ከሚረዝሙ ዘንዶች መካከል ማላዊ ያሉ የሚጠሩት የዓለማችን ረጅሙ የዘንዶ ዘር የሚረዝመው 6.5 ሜትር እስከ 10 ሜትር ድረስ ነው ዛፎችን በመውጣት ይታወቃል ዛፎች ላይ በመውጣት ተጠምጥሞ ያደፍጣል። ከዚህ ዘንዶ ዘር ጋር በተገናኘ ብዙ ዘንዶዎች ተገኝተዋል ነገር ግን አሁን በህይወት የሉም። አሁን በህይወት ላይ ያለችው ረጅሟና በክብደቷ የምትታወቀው ዘንዶ ሜዱሳ ትባላለች የምትገኘው በአሜሪካ ነው 7.7 ሜትር ትረዝማለች 159 ኪሎግራም ደግሞ ክብደት አላት አንዴ ከያዘቻችሁ በደቂቃ ውስጥ አጥንቶቻችሁን አመድ ማድረግ ትችላለች ይች ዘንዶ ብዙ የሚያስገርሙ ባህርያት አላቸው ነገር ግን ስለ እሷና ስለ እነዚህ ህባቦች ብዙ በነግራችሁ ደስ ይለኝ ነበር ግን ቪዲዮውን እንደወደዳችሁት ማወቅ ፈልጋሉ ስለዚህ በቀጣይ በሀገራችን የሚንቀሳቀሱ መርዛማ አባቦችን ማወቅ ከፈለጋችሁ ይህንን ቪዲዮ ላይክ ያድርጉት በድጋሜ ላስታውሳችሁ ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ ከወደዳችሁት ደግሞ ቪዲዮን ሼር ያድርጉት ለእናንተ ይሆናሉ ያልነውን ቪዲዮ ይዘን እንመጣለን ከዚህ በፊት የተለቀቁ ቪዲዮዎችን እያያችሁ መገረም ትችላላችሁ ዜና አዲስ ሁሌም አዲስ